ዛሬ ምርጥ ምርጥ አምባሳ እንድትሆን አልጋ ላይ ጀግና ወይም ሴክስ ላይ ጀግና እንድትሆን ጀግኒት እንድትሆን ለራስ ነው ያንዳንድ አፋት ትክፈትሽ አ ለራስ ነው ዛ ሰነፍ ሆነ ሚስት የናቀች ትታየ ሄደች አንቺ ሞንሽ ባልሽ ትቶሽ ይሄደ እዚ ኮሜንት ኔጌቲቭ ኮሜንት አትስጥ ይሄንን ስራ 100 ዴሊ 100 ከሰራችሁ አልጋ ላይ አምባሳ this is very important for Benke this is very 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 effective and important workout the first one is kegel you are here like this like this so 1 2 3 4 5 6 7 8 9 10 11 12 13 14 This is the first exercise. የመጀመሪያ ኤክሰርሳይዝ ነው። 100 ጊዜ ነው የምትሰጡት። ሁለተኛው እንዴ እንብረከካለ? ተንበረከካለ? አይቷል እዚ 1 2 3 4 5 6 7 8 9 10 ይሄንን ሁለቱን 100 በመስራት አምባሳ መሆን ትችላለ አምባሲድ መሆን ትችላለ የኔ ቸክና የኔ አምባሳ አንጀቴን አራስኩ ትላለች